ሰላም ውድ ጓደኞቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምን ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የእጅ ብሬስሌት እንዴት አድርገን በቀላሉ ለእጃችን፣ ለእግራችን እንዲሁም ለአንገታችን መስራት እንደምንችል ነው ማለት ነው የማሳያችሁ። እንድትከታተሉኝ ሁላችሁንም በአክብሮት እጋብዛችኋለሁ። ከዛ በፊት ለምሰጡኝ ኮሜንት፣ ሰብስክራይብ፣ ላይክ፣ መልካም የሚያበረታቱ ሀሳብ በእውነት እኔ ጠንክሬ እንድሰራ ስላደረጋችሁኝ ከልብ አመሰግናችኋለሁ። በያላችሁበት ሰላማችሁ ዝትትርፍ ይበልልኝ፣ እወዳችኋለሁ። ወደ ዛሬው ስራ እንሄድ። ለስራችን የሚያስፈልገው ክር ማለት ነው። በጥፉ አራት ጥፍ እናጥፈዋለን ማለት ነው። ሁለት ጥፍም ይሆናል ግን ጠንከር እንድልልን እንለካና የምንፈልገውን ያህል ለእጃችንም ከሆነ ለአንገታችን እንለካና አራት እጥፍ እናጥፈዋለን ማለት ነው። እንደዚህ ማለት ነው። ከዛ ሁለት አይነት ክር ያረኩት ለእናንተ ግልጽ እንዲሆን ነው እንጂ በአንድ አይነት ከለመዳችሁ በኋላ በአንድ አይነት ክር መስራት ትችላላችሁ ማለት ነው። ከዛ ምን እናደርጋለን? ይሄው እንደዚህ እኩል ቤት ይችኛዋን እኩል ቤት እንይዛለን። ከዛ ይሄኛውን እናመጣና ከዚህ ስር እንደዚህ፣ ከዛ እንደዚህ ትንሽ ያው እንደዚህ አጣፍ አድርጋለሁ። እቺን ይዤ እንዳለው እንደዚህ አድርጊያለሁ ማለት ነው። ከዛ ይታያችኋል፣ እንደዚህ ካጣፋችሁ በኋላ ይሄኛውን ደግሞ ከስር ይሄው ከስር ተወስዱታላችሁ። ከዛ ከወሰዳችሁት እዚች ከዚች ውስጥ በዚች ውስጥ ወደዛ እናወጣለን ማለት ነው። ከዛ ሁለቱንም ይዘን ጫፍና ጫፉን ሳብ እናደርጋለን ማለት ነው። እየተንሸራተተ እንዳያስቸግረን የሆነ ነገር ላይ እናደርገዋለን ማለት ነው። እኔ እዚህ ላይ አድርጌያለሁ አሁን እንዲታያችሁ ማለት ነው። እናንተ የፈለጋችሁን ነገር ላይ ማድረግ ትችላላችሁ ማለት ነው። ከዛ ምን አደርጋለሁ? አሁንም እችኛዋን እንደዚች አጠፍ፣ ከዛ እችኛዋን ደግሞ ከስር እንደዚህ፣ እችን እንደዚህ ያደርግና ይሄው እችኛዋን በዚህ ጋር እንደዚህ ወስዳታለሁ። ይሄው ምን ነው ማለት ነው። ይሄው እንደዚህ ሆነልና ሁለቱንም ይዘን እንስባለን ማለት ነው። አሁንም እንደ ቀደሞችን እንደዚህ አጣፍ፣ ከዛ እቺን ከስር አመጣና ይሄው በዚች ውስጥ ወስዳታለሁ ማለት ነው። ይሄው ከዛ ይሄ እንደዚህ ቺኪን ማነ ስባል። አሁንም ቺን እንደዚህ ቺን ከስር ከዛ እንደዚህ ይሆናል ማለት ነው። እዚች ጫፏ ላይ እቺን አንድ እናስገባለን፣ እዚችኛውም ላይ ይሄው ከዚችም ማስገባ ማለት ነው። አሁን እንደ ቅድሙ እናጠላልፈዋለን ማለት ነው። እቺን እንደዚች ከዛ እቺን ከስር ይሄው እንደዚች ከዛ አዘችኛ በዚች ውስጥ ማለት ነው።
ጓደኞቼ ግልጽ ነው ይመስለኛል። እስቲ በደንቡ ያው ለማስረዳት እሞክራለሁ። አሁንም እችን እንደዚች አደርጋታለሁ፣ ወደዚች አመጣታለሁ። ከዛ እችን ከዚች ስር፣ ከዛ እችን ደግሞ በዚች ውስጥ አወጣታለሁ ማለት ነው። ይኸው እንደዚህ ነው የሚሆንልን። እንደዚህ ነው የሚሆነው። ከዛ አሁንም ሶስት ጊዜ እንስራ እንበል፣ ሶስት ጊዜ ሁለት ጊዜ ሁለት ጊዜ ይሁን ሁለት ጊዜ እችን እንደዚህ ካረግን በኋላ እዚህ ጫፏ ላይ እንትኗን መልሰን እናስገባለን ማለት ነው። እችኛዋን ሁለቱም ጫፍ ላይ ከዛ አሁንም እንደቀደሙ እንደዚህ እችኛዋን ከስር ጭንቃ ማራሪክ ያወጣታለሁ ማለት ነው። እንቋጥረዋለን ማለት ነው። አሁንም ሁለት ጊዜ ከሰራን በኋላ አሁንም እንደምናደርገው ጫፏ ላይ እናስገባለን ማለት ነው። ክሩ ወፍራም ሆኖ አልገባ የሚላችሁ ከሆነ ምን ታደርጉ መሰላችሁ? ክሩ ጫፍ ላይ የመኪና ክር ትቋጥራላችሁ በቀጭ ነው ማለት ነው። እንደ መርፌ እዚች ላይ አልገባ ብሎ ካስቸገራችሁ ማለት ነው። ከዛ እሷን ጫፏን ላይ ከቋጠራችሁ ያችን ጫፏን ይዛችሁ ወዲያው ነው የሚገባላችሁ ማለት ነው። ቶሎ ቶሎ እንትን ለማለት ከዛ ይኸው እችንም እናንተ ማድረግ ያለባችሁ እችኛዋን እንደዚች ታመጣላችሁ፣ እንደዚህ። ከዛ እችን ከስር እችኛዋን ከስር ከዛ ከስር ያወጣናትን ይኸው በዚች ውስጥ ወደዛ እንወስዳለን ማለት ነው። ከዛ ሁለቱንም ይዘን እነስበዋለን። አሁን ደግሞ አለ አንድ ጊዜ እችን አሁን ሁለቱም ላይ ክሪስታሎቹን ከጫፍና ጫፍ እናደርጋለን። ይሄው እንግዲህ ጓደኞቼ የሰራ ነው ይሄንን ይመስላል ማለት ነው። እስቲ በደንቡ እንዲገባችሁ አንድ የደድገምና ላሳያችሁና እንቆርጣለን ማለት ነው። አሁን ምን እናደርጋለን? ይሄን ከቋጠርነው በኋላ ጨሌዎቹን ጫፏ ላይ እናስገባለን ማለት ነው። ካስቸገራችሁ ምን እንደምታደርጉት ጫፉ ላይ በቀጭን እንትን ወይ ደግሞ ወፍራም መርፌ ካላችሁ በመርፌ መጠቀም ትችላላችሁ ማለት ነው። ክሩ ወፍሩ አልገባም ብላችሁ ማለት ነው። እና ሁለቱና ጫፍና ጫፍ ላይ ሁለቱም ላይ እንሰራለን ማለት ነው። እና እችን እናስገባለን። ያው እንደዚህ በጣም ነው የሚያስቸግረው እንትኑ ላይ እንግዲህ። ይሄው እንደዚህ ካስገባን ሁለቱም ላይ ካስገባን በኋላ ቀጣይ ስራችን የሚሆነው ምንድነው? እችኛዋን እችን እንደዚህ ከስር በኩል እንወስዳለን ማለት ነው። ከዛ እችኛዋን ከዚች ስር፣ ከዛ እዚች ውስጥ ከላይ በኩል ደግሞ ወደ ውጪ እናወጣለን ማለት ነው። ከዛ የመሀሏን ይዘን ያ ሁለቱን እንስባለን ማለት ነው። አሁንም
ደግምና እቺኛዋን እንደቀድሞ ከስር በኩል አወጣና በዚህ ጋር ደግሞ ወደዛ አወጣላ ማለት ነው። አሁንም እንደቀድሞ እንግዲህ ይሄ ለእጄ በቅቶኛል ማለት ነው። እናንተ ለምትፈልጉት ብፈልጉ ለእግራችሁ፣ ብፈልጉ ለእጃችሁ፣ ለምፈልጉን ነገር በቅም በመጠናችሁ ተሰሩታላችሁ ማለት ነው። በእጃችሁ ከሆነ ለአንገታችሁ፣ ከሆነ ለአንገታችሁ፣ በእጃችሁ ከሆነ በእጃችሁ። ይሄን ለእጅ ነው የፈለግኩት። በእጅ የሚሆነው መጠን ሰርቻለሁ ማለት ነው። እንደዚህ ከሰራንና ከጨረስን በኋላ ምን እናደርጋለን? እችኝ የመሀላ እንተውና ሁለቱን ቅድም የምንሰራቸውን ዳርና ዳሮቹን እንቆርጣቸዋለን ማለት ነው። ከዛ ኖቼን እንቆርጣለን ዳርና ዳሮቹን። ከዛ በላይተር እንዳይተረተሩ እናደርጋለን ማለት ነው። ከዛ እቺን የተወሰነች ያህል በዚህ እኩል ማለት ነው። እቺኛዋን ይኸው እንደዚህ ሁለት ቦታ ቆርጣታለሁ። ከዛ ቆርጥና እዚችም ላይ እንትን አስገባለሁ እዚች ላይ ማለት ነው። ይሄ እንደዚህ ጫፍ ላይ ካረግን በኋላ እቺ እንዳትወጣ ጫፍ ጫፎቹን ሁለቱንም እንቋጥራለን ማለት ነው። ቋጠርን ማለት ነው። ከዛ እንደዚች ካደረግን በኋላ እችኛውን አሁን እዚህ ጋር ደግሞ እንመጣለን ማለት ነው። አሁን እነኝንም እችን እንቆርጥና ማለት ነው። እችን የተወሰነች እንቆርጥና እነኝም ጫፍ ጫፎቹ ላይ ጨሌዎቹን እናስገባለን ማለት ነው። ሁለቱም ላይ እናስገባለን። እችኛዋን ምን እናደርጋለን ማለት ነው? እችኛዋን ጫፏን እንቋጥራለን እንደቀደሙ ማለት ነው። ጫፋቸውን ሁለቱንም ቋጥረናል ማለት ነው። ከዛ ቆርጥና ከዛ ሆነ ጫፋቸውን ካስተካከልን በኋላ ይሄው እንደዚህ ጨርሰናል ማለት ነው። ከዛ አሁን ምን እናደርጋለን? እዚህ ጋር አሁን የዘነው ማለት ነው እንደዚህ ይሄው ተያይቷል እንደዚህ ማለት ነው። እንደዚህ ካደረግን በኋላ እዚች ጋር ይሄው እዚች ጋር ምን እናደርጋለን? እንቋጥራለን ማለት ነው። አስረዋለሁ በዚህ ክር ማለት ነው። ደግማችሁ እችን ታስራላችሁ ማለት ነው።
እንግዲህ በደንብ ካሰራችሁ በኋላ በደንብ ታሰራላችሁ ማለት ነው። ካሰራችሁ በኋላ እንችኛዋ ትቆርጣታላችሁ ቆርጣላችሁ ከፈለጋችሁ በዚህ አሁን እንግዲህ እንደዚህ ሆኖልናል ማለት ነው። አሁን በንፈልግ እነኚህ ሁለቱ እንደሚሳባ እንትኛዋን ተሳባለች ማለት ነው። አሁን እንግዲህ ጌላ አድርጌ ላሳያችሁ። ጌላ አድርጌ እንዴት በደንቡ እንዳትስቡት ለምን እንትን ስለሚል ማለት ነው ስለሚወጥ ስለሚጨማደድ ስትሰሩት አለመጠን እንዳትወጥሩት። እሺ ለቀቅ አድርጉና ስሩት ማለት ነው። እቺኛዋ ሰሰሩ ይሄው የሰራ ነው። ይሄንን ይመስላል ማለት ነው። እንግዲህ እቺን ሁለት ወደ ላይ ሁለት ወደዚህ ስለሆነ እቺኛዋ ሁለቷን ይሄው ይታያችኋለች እያስባለሁ። እነዚች ሳብ እናደርግና እጃችን ላይ እንሰራዋለን እናስረዋለን ማለት ነው። ይሄው እንግዲህ ጓደኞቼ እንደዚህ አድርገን ብንፈልግ ለእግራችን ብንፈልግ ለአንገታችን መስራት እንችላለን ማለት ነው። ያምራል አያምርም? እሺ እንደ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ ባይ